አርባኛ ቀኑን የያዘው የሩሲያና ዩክሬን ጦርነት እለት ተዕለት አዳዲስ ክስተቶችን ማስተናገዱን ቀጥሏል። የዓለም ሀገራት ሩሲያ ዩክሬን ላይ ከፍተዋለች ባሉት ጦርነት እየደረሰ ያለውን ውድመት እያወገዙ የሚገኙ ሲሆን ከሰሞኑ በዩክሬን አቅራቢያ በምትገኘው ቡቻ ተብላ በምትጠራው ከተማ ላይ ለደረሰውና ብዙሃንን ለሞት በዳረገው ጥቃት ጣታቸውን ሞስኮ ላይ ቀስረዋል። የአሜሪካው ፕሬዚዳንት ጆ ባይደን በሰጡት መግለጫ ፕሬዚዳንት ፑቲንን የጦር ወንጀለኛ ነው በሚል ሲተቹት መክረማቸውን አስታውሰው ከቀን ቀን ይህን የሚያጠናክር ክስተት እየተፈጠረ መሆኑንም አስምረውበታል ሲል አልጀዚራ ዘግቧል። የዩክሬንን መገናኛ ብዙሃን ጠቅሶ ዘገባው እንደጠቆመው በኪየቭ አካባቢ ከሚገኙና ሩሲያውያኑ በቅርብ ለቀዋቸው ከወጡባቸው አካባቢዎች 410 የሚሆኑ ሲቪሎች አስክሬን የተነሳ መሆኑን ጠቅላይ አቃቤ ኢሪና ቬንዲክቶቫ ተናግረዋል። የአውሮፓ ህብረት ኮሚሽነር ባስተላለፉት መልእክት ደግሞ የአውሮፓ ህብረት መርማሪዎችን ወደ ዩክሬን በመላክ ዩክሬናውያኑ የጦር ወንጀሎችን በዝርዝር እንዲመዘግቡ የሚያግዟቸው መሆኑን አስታውቀዋል። የዩክሬኑ ፕሬዚደንት ቮልዲሚር ዜሌንስኪ በበኩላቸው በጦርነቱ ክፉኛ የተጎዳችውን ቡቻ ከተማን የጎበኙ ሲሆን በአገሪቱ ብሔራዊ ቴሌቪዥን ጣቢያ በሰጡት መግለጫ የሞስኮ ወታደሮች የፈጸሙት ግፍ ገሃድ በሆነበት በዚህ ወቅት ጦርነቱ እንዲቆም መደራደር ከባድ ነው ብለዋል። በሌላ በኩል በሁለቱ ሀገራት መካከል እየተካሄደ ያለው ጦርነት የምዕራባዊ አፍሪካ ሀገራትን ታይቶ በማይታወቅ የምግብ እጥረት ቀውስ ውስጥ መክተቱን ዘገባዎች እያመለከቱ ይገኛሉ። 11 ዓለም አቀፍ የእርዳታ ድርጅቶች እንደሰጡት ማሳሰቢያ የሁለቱ ሀገራት ጦርነት ቀድሞም ቢሆን በድርቅ አደጋ ላይ ይገኙ የነበሩ ሀገራትን ወደ ባሰ ማጥ እያስገባቸው ይገኛል። ዓለም አቀፉ የህጻናት አድን ድርጅት ኦክስፋም የተራድኦ ድርጅትና ወርልድ ቪዥን በጋራ ባወጡት መግለጫቸው እንደጠቆሙት የሩሲያና ዩክሬን ጦርነት እየተባባሰ መቀጠል የሀገራቱን ጉዳት ዘርፈ ብዙ ያደርገዋል። የተባበሩት መንግስታት ድርጅት እንደሚያመላክተው በእነዚህ ሀገራት እድሜያቸው ከስድስት ወር እስከ አምስት ዓመት የሚደርሱ 6.3 ሚሊዮን ህጻናት ለምግብ እጥረትና ለተያያዝ ችግሮች መዳረጋቸውን አመልክቷል። አሁን ባለው ነባራዊ ሁኔታ የዩክሬንና ሩሲያ ጦርነት ተጽዕኖ በሁለቱ ሀገራት ብቻ አልተወሰነም። ለመላው የዓለም ሀገራት በተለይም እርዳታዎችን ከሁለቱ ሀገራት ያገኙ በነበሩ ሀገራት ዘንድ ከፍተኛ ቀውስን እያስከተለ መሆኑ እየተነገረ ነው።